እንደምን አመሻችሁ በጣም አመሰግናለሁ ዶክተር ተስፋዬ በዚህ ቀን ተገናኝተው እቺን እድል ሰጥተውን ዛሬ ስለ ኤፒለፕሲ ስለ ስሊፒንግ ዲስኦርደር ለማከኛ ጋር ለማምሸት ስለ እድሉን ስለሰጡን በጣም አመሰግናለሁ ዶክተር ተስፋዬ ፒዲያትሪክ ኒውሮሎጂስት ኢፒሎጂስት ናቸው ዲቪዥን ኦፍ ኒውሮሎጂስት የችልድረን ናሽናል ሜዲካል ሴንተር ነው የሚሰሩት ኢን ዋሽንግተን ዲሲ እና በዛሬ ቀን እንግዳችን ሆኖ ስለተገኙ እንደገና በድጋሚ አመሰግናለሁ በቀጥታ አሁን ለእሳቸው መስመሩን ሰጣለሁ እሺ እኔም በጣም አመሰግናለሁ ዛሬ በመጠኑ ስለ ኤፒለፕሲ ትንሽ እልና ለጥያቄ ጊዜው ነው ተዋለው መጀመር ይችላልው አው ይከተሉ ኦኬ ስለዚህ መጀመሪያ አንዳንድ ተርሞች እንደው ክሊየር ለማድረግ ሲጀር እንላለን ኤፒለፕሲ እንላለን አንዳንዴ ልዩነቱ ምንድነው መመሳሰሉ ምንድነው እንዴ ጥያቄ በተደጋጋሚ ስለሚመጣ ሲጀር የምንለው የአንጎላችን ኤሌክትሪካል አክቲቪቲ ከተለመደው ወጣ ያለ ሲሆን ወይም አብኖርማል ሲሆን ላጠር ላለ ጊዜ አብኖርማል የሆኑ ምልክቶች ይታያሉ። ለምሳሌ ያንድ ጎን መንቀጥቀጥ ሊሆን ይችላል። የፊት ለምሳሌ ወይ ቀኝ ወይ ግራ ፊት ትዊች ሊያደርግ ይችላል። ወይም አንዳንድ ጊዜ ደግሞ ራስን ያለማወቅ ሰው ስሙ ቢጠራ ሪስፖንድ አለማድረግ ሰው የተለየ ቢሄቪየር ማሳየትን ሁሉ ያጠቃልላል እና ሲጀር የምንለው የአንጎላችን አብኖርማል ኤሌክትሪካል አክቲቪቲ በሚኖርበት ጊዜ የሚታዩ ምልክቶችን ለመግለጽ ነው። ብዙ ጊዜ ትራንዚየንት ነው የምንላቸው ምን ማለት ነው? ለአጭር ጊዜ ምናልባትም ለሰከንዶች ወይ ለጥቂት ደቂቃዎች የሚቆይ ለየት ያለ ምልክት ሊያሳይ ይችላል። በግልጽ የሚታየው ነገር ለምሳሌ አንድ ሰው ሲጀር በሚኖረው ሰዓት አንድ እጁ ብቻ ሊንቀጠቀጥ ይችላል ለምሳሌ። በሌላ በኩል ደግሞ አንዳንድ ጊዜ ተቅላላ ሰውነቱ እንደ መጠንከር ብሎ ከዛ ምንቀጥቀጥም የግራንድ ማል ሲጀር የምንለው ወይም ጀነራላይዝድ ቶኒክ ክሎኒክ ሲጀር የሚባለው አይነትም ምልክት ሊኖር ይችላል። እና ሲጀር ስንል ምንም የታወቀ መንስኤ ሳይኖረው እንደዚህ አይነት ምልክቶች ሲታይ ሲጀር አለ እንላለን። ኤፒለፕሲ የሚለው ተደጋጋሚ ሲጀር እንደማለት ነው። ምን ማለት ነው? በተለያየ ምክንያት አንድ ሰው ሲጀር በተደጋጋሚ የሚኖርበት ሁኔታ ሲፈጠር ነው። አንድ ሲጀር ብቻ ያለው ሰው ኤፒለፕሲ ያለው አንልም። ነገር ግን በተደጋጋሚ ሲጀር ያለው ሰው ኤፒለፕሲ አለው እንላለን። ይሄንን ልዩነት በመመርኮዝም የህክምና አስተጣጣችንን እንወስናለን። ለምሳሌ አንድ ሲጀር ብቻ ያለው ሰው ህክምና መጀመር ላይ ያስፈልገው ይችላል። በተደጋጋሚ ግን ሲጀር ያለው ሰው ኤፒለፕሲ የምንለው ኮንዲሽን ሲፈጠር ባል ማለት ነው። ሌላ ነገር በጥቂቱ ማንሳት እንፈልገው ሲጀርን የሚመስሉ ነገሮች ብዙ ነገሮች አሉ። ለምሳሌ ፌንት ማረክ አንዳንድ ጊዜ በተለያየ ምክንያት አንድ ሰው ፌንት ቢያደርግ ራሱን ቢስት ሲጀር ሊመስል ይችላል። ያ መንስኤው ግን ከሲጀር ጋር የተዛመደ ላይሆን ይችላል። ለምሳሌ ቱከት ወይ ተቅማጥ ኖሮት አንድ ሰው የደም ግፊቱ ቀንሶ እንደማዞር እንደማጥወልወል ብሎት ራሱን ቢስት ሲጀር ሊመስል ይችላል ከውጭ ለሚያየው ሰው። ነገር ግን መንስኤውም ሁኔታውም ከሲጀር የተለየ ነው። ሌላው ነገር እዚህ ላይ ከሲጀር በተዛመደ ማንሳት የምፈልገው አንዳንድ ጊዜ በስትረስ ምክንያት በተለያየ አይነት ስትረስ ምክንያት አሁን ልጆች ላይ ከትምህርት ቤት ስትረስ ሊሆን ይችላል፣ ቡሊድ በመሆን ሊሆን ይችላል፣ ቤተሰብ ውስጥ ባለ አለመስማማት ሊሆን ይችላል። አንዳንዴ ስትረስ በሚሆኑበት ሰዓት ሲጀር የመሰለ እንቅስቃሴ ሊያሳዩ ይችላሉ። እስከ መጣል እስከ የተለያየ አይነት የመንቀጥቀጥ ምልክቶች ሁሉ
ሊታዩ ይችላሉ። አንዳንድ ሰዎች ሲዩዶ ሲዠር ይሉታል። ነገር ግን አሁን ብዙ በሚጻፉ ጽሁፎች ላይ በአብዛኛው የምንጠቀምበት ተርም ነን ኤፕለፕቲክ ሲዠር፣ ኤፕለፕሲ ያልሆነ ሲዠር እንለዋለን። የሚታወቀው በአብዛኛው ኢኢጂ ኤሌክትሮኢንሰፋሎግራም በመስራት ነው። እና አንዳንድ ጊዜ ነገሩን ኮምፕሊኬት የሚያደርገው ሲዠር ያላቸው ልጆች ወይም አዋቂዎች ነን ኤፕለፕቲክ ሲዠርም አብሮ ሊኖራቸው ይችላል። እና ስለዚህ አንዳንዴ ኤሌክትሮኢንሰፋሎግራም ወይም ኢኢጂ የሚረዳን የትኛው የቱ መሆኑን ለመለየት ነው። ይህንን ካልኩ ስለ ኤፕለፕሲ ክላሲፊኬሽን አንድ ሁለት ቃል ልበል። ኤፕለፕሲ በሁለት ግሩፕ ነው የምንከፍለው። አንደኛው ግሩፕ ፎካል ይባላል። ምን ማለት ነው? ከአንድ ከተወሰነ የአንጎላችን ክፍል የሚነሳ ማለት ነው። ሁለተኛው ካቴጎሪ ሁለተኛው ደግሞ ጀነራላይዝድ ኤፕለፕሲ እንለዋለን። ጀነራላይዝድ ኤፕለፕሲ ማለት ከሁለቱም የአንጎላችን ክፍሎች በአንድ ጊዜ የሚነሳ ሲዠር ሲሆን ነው። ለምሳሌ ጥሩ ኤግዛምፕል ለጀነራላይዝድ ኤፕለፕሲ የሚሆነው ይሄ ማንቀጥቀጥ የምንለው ሁሉ ሰውነት እንደ መጠንከር እንደ ደረቅረቅ እንደ ማለት ብሎ ከዛ ቀጥሎ ደግሞ የማንቀጥቀጥ ምልክቶች ሲታዩ ወይም ግራንድ ማል ሲዠር፣ ጀነራላይዝድ ቶኒክ ክሮኒክ ሲዠር የምንለው አይነት አንድ ጥሩ ምሳሌ ነው። እና ለፎካል ሲዠር ደግሞ ለምሳሌ ምሳሌዎች የተለያዩ አይነት ምሳሌዎች መስጠት ይቻላል። አንዱ አንድ የሰውነታችን ክፍል ብቻ ቢንቀጠቀጥ በሲዠር የተነሳ ፎካል ሲዠር እንለዋለን። አንዱ አይነት ፎካል ሲዠር እንደዛ ነው። ሌላው አንዳንድ ጊዜ ዝም ብሎ ልጆችም ሆኑ አዋቂዎች ላይ የሚታይ እንደ መፍዘዝ የመሰለ ሰው ሲያናግራቸው መልስ መስጠት የማይችሉበት ሁኔታ፣ ብትነኳቸው ብታናግሯቸው መልስ የማይሰጡት ራሳቸውን ስተው፣ ነገር ግን እንዲሁ ስቴር የምንለው አይነት ዝም ብሎ ፍዝዝ ብሎ የማየት አይነት ነገርም ሊታይ ይችላል በፎካል ሲዠር። ስለዚህ ፎካል ጀነራላይዝድ ብለን በሁለት ብሮድሊ ካቴጎራይዝ እናደርጋለን። ዋና የሚጠቅመን አንደኛ መንስኤው ምንድን ነው ለሚለው፣ ሁለተኛ ደግሞ ምን አይነት መድኃኒት ለዚህ አይነት ኤፕለፕሲ ይሰራል የሚለውን ለማየት ነው። አጠር አድርጎ ስለ ኤፕለፕሲ መንስኤዎች ለመነጋገር ያህል የተለያዩ አይነት መንስኤዎች አሉት ኤፕለፕሲ። ለምሳሌ አንድ ህፃን ሲወለድ ኦክሲጅን ሶት ቢወለድ ከዛ ጋር በተዛመደ የሚኖረው የአንጎል መጎዳት በኋላ ላይ ኤፕለፕሲ ሊያመጣ ይችላል። ስትሮክ አንድ ሰው ቢኖረው ከዛ ጋር በተዛመደ ኤፕለፕሲ ሊኖረው ይችላል። ሌሎችም በርካታ ጄኔቲክ የሆኑ በዘር የሚተላለፉ እና ሜታቦሊክ የሆኑ የተለያዩ ሁኔታዎች ኤፕለፕሲ ሊያመጡ ይችላሉ። ነገር ግን አብዛኛውን ጊዜ ኤፕለፕሲ መንስኤው አይታወቅም። እና ለብዙ ወላጆች አንዱ የሚያስጨንቀው ምንድን ነው መንስኤው የሚለው ጉዳይ ነው። ግን ብዙ ምርመራ ተደርጎ ኤምአርአይ ተሰርቶ ተጨማሪ ምርመራዎችም ተሰርቶ በአብዛኛው መንስኤ ላይታወቅ ይችላል። ነገር ግን ያው በሳይንስ እርምጃ እያሳየ በሄደ ቁጥር የማናውቀው ነገር እየቀነሰ ይሄዳል ተብሎ ይታመናል። በተለይ በጄኔቲክስ ከፍተኛ እርምጃ እየተካሄደ ስለሆነ ለወደፊቱ ብዙዎችን በተሻለ እንረዳለን የሚል እምነት አለ። ሲዠር አጭር ጊዜ ነው። ብዙ ጊዜ ለሰከንዶች ወይም ለጥቂት ደቂቃዎች ነው። ነገር ግን ሲዠር የሚያመጣው የተለያዩ ኮምፕሊኬሽንስ አሉ። ለምሳሌ የልጆችን የትምህርት አቀባበል በተለይ ሲዠሩ በጥሩ ሁኔታ ኮንትሮል ባልሆነበት ሁኔታ ላይ የትምህርት አቀባበሉ አስቸጋሪ ሊሆን ይችላል። በትምህርት ሊቸገሩ ይችላሉ ኤፕለፕሲ ያላቸው ልጆች። አንዳንድ ጊዜ አቴንሽን እና ፎከሳቸውም ሊቀንስ ይችላል። የማስታወስ ችሎታንም ሊጎዳ ይችላል። በተለይ ሲዠሩ አንኮንትሮል ከሆነ በርካታ መድኃኒቶች ላይ ከሆነ እነኝህ ሁሉ ነገሮች የማስታወስ ችሎታን ሌሎችንም
ፍጥነትን የሚጠይቁ ስራዎች ላይ አቴንሽን የሚጠይቁ ስራዎች ላይ ፎከስ የሚጠይቁ ስራዎች ላይ ትንሽ ኢምፓክት ሊኖረው ይችላል። ሌላው አስተዳደገንም አዚ ሆል አፌክት ሊያደርግ ይችላል። ኤፒለፕሲ መናገር የጀመረ ልጅ መናገር ሊያቆም ይችላል። መደንበኛ መራመድ መሄድ የቻለ ልጅ ባላንሱ ትንሽ ሊቸገር ይችላል። ሌላው ነገር ከሲጀር ጋር በተዛመደ መናገር የሚያስፈልገው ነገር ሲጀር አጉል ቦታ ላይ ካጋጠመ ሰውነት ሊጎዳ ይችላል። አንድ ልጅ አጉል ቦታ ላይ ቢወድቅ ኢንጁሪ ሊኖር ይችላል። የተለያየ አይነት ኢንጁሪ ሊኖር ይችላል። አልፎ አልፎም ደግሞ ህይወትም ሊያልፍ ይችላል ከሲጀር ጋር በተዛመደ በተለይ ሲጀሩ በደንብ ኮንትሮል ካልሆነ። ምን ምን ነገር ነው የምናደርገው? አንድ ሰው ሲጀር አለው ወይ አንድ ልጅ ሲጀር አለው ተብሎ ወደኛ ጋር ሲመጣ ምንድን ነው የምናደርገው? የመጀመሪያው ስራችን ወላጆች ያዩትን ነገር በትክክል ለመረዳት መሞከር ነው። አሁን የሴልፎን በአብዛኛው ሁሉም ሰው ስላለው ቪዲዮም ይዘው የሚመጡ ወላጆች አሉ። ያ በጣም ይጠቅማል ለህክምና ባለሙያው። ያንን ቪዲዮ አይቶ እርግጥ ወላጅ የሚገልጸው እንዳለ ሆኖ ከዛ በተጨማሪ በቪዲዮ ሲያየው ደግሞ የተሻለ ግንዛቤ ማግኘት ይቻላል። ስለዚህ ዋናው ምን ጀምረው ከወላጆች ከሚሰጡን ሂስትሪ ነው። ከዛ ላይ ተመርኩዘን ስለ ሲወለድ ልጁ ወይም ስትወለድ ልጅቷ የነበረውን ሁኔታ፣ የልጅቷን አስተዳደግ፣ ቤተሰብ ውስጥ ተመሳሳይ ችግር አለ የለም የሚለውን ተመሳሳይ የህክምና ሁኔታ ማለቴ ነው፣ እሱን እናጣራለን። እና እንዳልኩት የወላጆች ያዩትን የሲጀር ዲስክራይብ እንዲያደርጉልን እንጠይቅና ከዛ ወደ ኤግዛሚኔሽን እንሄዳለን። የኒውሮሎጂክ ኤግዛሚኔሽን ኮምፕሊት ኤግዛሚኔሽን ይደረጋል። ምርመራዎችን በተመለከተ ተጨማሪ ምርመራዎች የምንሰራቸው እንደ ሁኔታው ነው። በአብዛኛው ለሁሉም ሰው የምንሰራው ነገር ሁለት ነገር፣ አንዱ ኢኢጂ ነው፣ ኤሌክትሮኢንሴፋሎግራም የሚባለው። እሱ ኤቨን ሲጀር በሌለበትም ሁኔታ የትኛው አንጎላችን ክፍል ሲጀር ለሲጀር የተጋለጠ ነው የሚለውን ኢንፎርሜሽን ሊሰጠን ይችላል። እና ኢኢጂ ለሁሉም ለሲጀር ኢቫሉዌሽን ላይ ከምናደርጋቸው ነገሮች አንዱ ነው። ሌላው ኤምአርአይ ነው፣ የብሬን ኤምአርአይ ነው። ድሮ ካትስካን ብዙ እንጠቀም ነበረ። አሁን ግን ኳሊቲው የምናገኘው ኢንፎርሜሽን ከኤምአርአይ በጣም የኤምአርአይ ኢንፎርሜሽን በጣም የተሻለ ስለሆነ እና ኮምፕሊኬሽኑም አነስተኛ ስለሆነ ኤምአርአይ ነው የምንጠይቀው። እሱ የሚያሳየ ምንድን ነው? አንጎላችን የተጎዳ ክፍል አለው የለውም? አንዳንድ ጊዜ አብሮን የተወለደ ማልፎርሜሽንም ሊኖር ይችላል፣ አለ የለም የሚለውን ይነግረናል። ሌሎችም የብሬን ስትራክቸሩ ላይ ያሉ ነገሮች ካሉ ያሳየናል ማለት ነው። መጨረሻ ለተጨማሪ ቴስቶች የምንሰራው እንደየ አስፈላጊነቱ ጄኔቲክስ ቴስቲንግ ሊያስፈልግ ይችላል፣ ሜታቦሊክ ቴስቲንግ ሊያስፈልግ ይችላል። እሱ በአብዛኛው ሁኔታውን ተመርኩዞ ነው። ህክምናም በተመለከተ መቼ ነው ህክምና የሚጀመረው ለሚለው ጥያቄ ኤፕለፕሲ አንድ ሰው አለው አንድ ልጅ ኤፕለፕሲ አለው ካልን ህክምና ለመስጠት የምንጠቀምበት ዴፊኒሽን ሁለት ምንም ግልጽ ባልሆነ መንገድ አንፕሮቮክድ የሆነ ሲጀር ካለው አንድ ልጅ ኤፕለፕሲ የሚለውን ዴፊኒሽን ያሟላል። ለምንድን ነው ያንን ሁለት ሲጀር ላይ የሚተኮረው? አንድ ሲጀር ያለው ልጅ በህይወቱ እንደገና ሌላ ሲጀር የመኖር እድሉ ግማሽ ግማሽ ነው። አንዱ ሲጀር ያለው ልጅ ከዛ በኋላ ህይወቱን በጠቅላላ ሌላ ሲጀር ላይ ኖረው ይችላል። ስለዚህ አንድ ሲጀር ያለውን ልጅ ህክምና መስጠት ግማሾቹን ልጆች የማያስፈልጋቸውን ልጆች መድኃኒት ላይ ማድረግ ሊሆን ነው። ስለዚህ ከሱ ይልቅ የሚሻለን እና ደግሞ ልጆች በአብዛኛው አትሊስት እኔ እንግዲህ ወደ ልጆች ላይ ነው የማተኩረው፣ ምክንያቱም የህፃናት ሐኪምም ስለሆን ህፃናትና ልጆች ሞኒተርድ በሆነ ኢንቫይሮንመንት ነው ያሉት እና እንደ አሁን አደልት እኛ እንዳችን ኤፕለፕሲ ቢኖረን መኪና እንነዳለን፣ ስራችን አስቸጋሪ ስራ ሁሉ ሊሆን ይችላል።
በብዙ መልክ ህይወታችንን አፌክት ሊያደርግ ይችላል። ልጆች ግን በአብዛኛው ሞኒተር በሆነ ኤንቫይሮንመንት ስለሆነ ያሉት ሁለት ሌላ እስከ ሌላ ሲጀር አለ የለም የሚለው እስኪረጋገጥ ድረስ መድኃኒት ላይ ባይሆኑም ያለው አደጋ አነስተኛ ነው ተብሎ ነው የሚታሰበው። ስለዚህ ሁለተኛ ሲጀር ግን ከታየ ከዛ በኋላ ሶስተኛ ሲጀር የመምጣት እድሉ በጣም ሰፊ ይሆናል። እንደውም ከ70 እስከ 80% ይደርሳል። መጀመሪያ ከአንድ ሲጀር በኋላ ቀደም እንዳልነው ግማሾቹ ልጆች ሲሌላ ሲጀር አይኖራቸውም፣ ግማሾቹ ሊኖራቸው ይችላል። ነገር ግን ሁለት ሲጀር ካላቸው ያ ሪስክ ወደ 70-80% ይደርሳል። ያኔ አብዛኛው ኒውሮሎጂስቶች መድኃኒት መጀመር ያስፈልገን ይሆናል የሚለውን ከወላጅ ጋር ዲስከስ ማድረግ ይጀምራል ማለት ነው። አንዳንድ ሲቹዌሽን አሉ ሜዲኬሽን መጀመር ማያስፈልግበት። ነገር ግን በአብዛኛው ሁለት ሲጀር ካላቸው ኤፕለፕሲ ዴፊኒሽንን ታሟሉ ብዙ ጊዜ ህክምና ይጀመር እንላለን። ህክምና ከተጀመረ በኋላ ለምን ያህል ጊዜ ነው የሚለው ነው ሌላው ጥያቄ። ረጅም ጊዜ ነው የምንለው ቢያንስ ለሁለት ዓመት ህክምና ይቀጥላል። ለምንድን ነው ሁለት ዓመት ላይ የተደረሰው? ለምሳሌ ከዛ ቀደም ተብሎ በአንድ ዓመት ምንም ሲጀር ባይኖረው ሜዲኬሽን የሚወስድ ልጅ ያኔ ሜዲኬሽን እናቁም ብንለው ሲጀር የመመለስ እድሉ ሰፋ ይላል በሚል ብዙ የህክምና ባለሙያዎች ሁለት ዓመት እንደ ክራይቴሪያ ይወስዱታል። አንዳንድ ሁኔታዎች ላይ እንደውም እሱንም ወደ 3 ወደ 4 ዓመት የሚረዝምበት ጊዜ አለ። የመጀመሪያ ህክምናችን ኤፕለፕሲ በተመለከተ የሚሰጠው ህክምና አንታይ ሲጀር ሜዲኬሽን የሚባሉ መድኃኒቶችን ነው። ሁልጊዜም ስንጀምር በአነስተኛ ዶዝ እንጀምርና ቀስ እያልን ነው ዶዙን የምንጨምረው። ብዙ ጊዜ የሚያጋጥሙ ሳይድ ኢፌክቶች የሚታዩት መድኃኒቱ ሲጀመር ነው። ምክንያቱም ስለሰውነታችን አዲስ ነው መድኃኒቱ እና የተለያዩ አይነት ለምሳሌ እንቅልፍ የማለት የባላንስ ችግር አለርጂም ሊያጋጥሙ ይችላሉ። ስለዚህ እነኚህንም አቮይድ ለማድረግ ሲባል ዶዙን አነስ አድርገን እንጀምርና ቀስ ብለን ወደ ዶዙን እየጨመርን እንሄዳለን ማለት ነው። አውትካምን በተመለከተ ምንድነው? እሺ ኤፕለፕሲ ነው ዳያግኖሲስ ተባለ፣ ምርመራዎች ተደረጉ፣ ህክምና ተጀመረ፣ እዚያ እንዴት ነው አውትካሙ ምንድነው የሚሆነው የሚለው ጥያቄ ደግሞ ይመጣል። ለአብዛኞቹ ልጆች የኤፕለፕሲ አውትካም ጥሩ ነው። አገን ስለ ልጆች ነው የማወራው የህፃናት አይደለም። ስለሆነ ከሶስት ልጆች ሁለቱ በአንድ ወይም በሁለተኛ መድኃኒት ኤፕለፕሲያቸው ኮንትሮል ሆኖ በኋላም መድኃኒት ከሁለት ዓመት ወይም ከዛ በላይ ሲጀር ከሌላቸው ቀስ ብሎ መድኃኒት ቢቆምም ሲጀር ተመልሶ ያለመምጣት እድሉ ሰፊ ነው። ሁለት ሶስተኛ ልጆች ላይ ጥሩ የምንለው አውትካም እንጠብቃለን። አንድ ሶስተኛዎቹ ግን ኤፕለፕሲውን ለመቆጣጠር የተለያዩ ሙከራዎች ማድረግ ይጠይቃል። መድኃኒት ይቀየራል፣ ትሪትመንት ይቀየራል፣ ሌሎች ኦፕሽኖችም ኤክስፕሎር ይደረጋሉ ሲጀሩን በመቀጠሉ ምክንያት ማለት ነው። ያንን ኮንዲሽን በተለይ ሁለት ወይም ጥሩ የምንላቸውን መድኃኒቶች ቶለሬትድ የሆኑ መድኃኒቶች ወስዶ አንድ ልጅ ሲጀሩ ከቀጠለ ሪፍራክተሪ ወይም ኢንትራክታብል ኤፕለፕሲ ይባላል። ያን ጊዜ እንደገና ሪኢቫሉዌት ማድረግ ይፈልጋል። አንደኛ ዳያግኖሲሱ ትክክል ነው ወይ? ሁለተኛ የመረጥናቸው መድኃኒቶችስ ትክክል ናቸው ወይ? ሶስተኛ ሌሎች ኦፕሽኖችስ አሉ ነው? ለምሳሌ ሰርጀሪ ኦፕሽን ሊሆን ይችላል ወይ? ዳይት ኦፕሽን ሊሆን ይችላል ወይ? ወደሚለው at that point ላይ ኮንቨርሴሽን ይጀምራል። ተጨማሪ ምርመራዎችም ይካሄዳል እንደየአስፈላጊነቱ። ጄኔቲክስ ምርመራ አሁን ለምሳሌ በእንደዚህ አይነት ሲቹዌሽን ላይ አስፈላጊ ከመነላቸው ነገሮች ይሆናል ማለት ነው። ሌላው በተለይ ለፋሚሊ ማወቅ አስፈላጊ የሚሆነው ሲጀር ቢኖር ምንድነው ማድረግ ያለብን? ፈርስት ኤድ መስራት ያለብን ነገሮች ምንድናቸው የሚለውን አጠራርጌ ለመናገር ሞክራለሁ። አንዱ
በተለይ ሁለመናን የሚያንቀጠቅጥ ሲጀር እንደ ግራንድ ማል ሲጀር በሚኖርበት ሰዓት በምራቅ ወደ ሬስፓሬቶሪ ሲስተማችን ሊሄድና አስፕሬት ልናደርግ እንችላለን። ሶ ያንን እንዴት ነው አቮይድ የምናደርገው? ባንድ ጎኑ ልጁን ይተኛ በማድረግ ነው። በቀኝ ወይም በግራ ጎኑ ማስተኛት ለዚህ ይረዳል። ሌላው ጠበቅ ያለ ልብስ ካለ ማላላት ጥሩ ነገር ነው። አፍ ውስጥ የሁላችንም እንደ ኢንስቲንክት ብዙ ሰው ሲጀር ያለው ሰው ሲያይ አፍ ውስጥ የሆነ ነገር ለመጨመር ይፈልጋል። እሱ አደገኛ ነው፣ ለልጁም አደገኛ ነው፣ ያንንም ለማድረግ ለሚሞክረው ሰው አደገኛ ነው እና ጥቅምም ያለው ነገር ስላልሆነ እሱን እኛ አንመክርም። ከዛ ልጁ ኤፕለፕሲ እንዳለው ዳያግኖስ ሊሆነ ብዙ ጊዜ ኢመርጀንሲ ሜዲኬሽን ይኖረዋል። ብዙዎቻችሁ እንግዲህ ኤፕለፕሲ ጋር ኤክስፒሪየንስ እንዳላችሁ ገምታለሁ። እንደ ዳያስታት የመሰለ መድኃኒት ሲጀሩ 5 ደቂቃ በላይ ከቆየ እዛው ቤት ወላጅ አድሚኒስተር ሊያደርገው የሚችለው መድኃኒት ይታዘዛል። ለምንድን ነው ሲጀር በአብዛኛው አጭር ጊዜ ነው የሚቆየው? 1 ደቂቃ ወይ 2 ደቂቃ፣ ከ3 ደቂቃ በታች ባነሰ ጊዜ ይቆማል። ብዙ ሲጀር አስፈሪ ነው፣ ያስጨንቃል፣ ነገር ግን ረጅም ጊዜ አይቆይም። ነገር ግን 5 ደቂቃን ካለፈ ከዛም ይበልጥ ሊረዝም ስለሚችል ኢመርጀንሲ ሜዲኬሽኑን መስጠቱ ትክክል ነው እንላለን። ከዛ በዛም በኢመርጀንሲ ሜዲኬሽን ተወስዶ ካልቆመ ያን ጊዜ 911 እንደውሎ ወደ ኢመርጀንሲ ሩም መሄድ ይፈልጋል ማለት ነው። አንዳንድ ጥንቃቄዎች ኤፕለፕሲ ላለው ልጅ ምን ምን ፕሪኮሽንስ መወሰድ አለባቸው የሚለውን ጥቂት ልበል። አንደኛ ማንኛውም አይነት ሁኔታ በተለይ ልጁ ሲጀር ቢኖረው ሲጀር ፕሪዲክት ማድረግ ስለማይቻል በአጋጣሚ የሚሆን ነገርም ስለሆነ ህይወትን አደጋ ላይ የሚጥሉ ነገሮችን በሙሉ አቮይድ ለማድረግ መሞከር ነው። ለምሳሌ ዛፍ ላይ መውጣት ልጆች ብዙ ሊያደርጉት የሚችሉ ነገር ነው። ነገር ግን እዛ ላይ ከወጣ በኋላ ቢያንቀጠቅጠው፣ ቢወድቅ፣ ራሱን ቢስት ሊጎዳ ይችላል ከሚል ነው እና እንደሱ እንደሱ አይነት ነገሮችን አቮይድ አድርጉ እንላለን። ስዊሚንግ አሁን ዋና በአደልት በስትሪክት አደልት ሱፐርቪዥን እንዲሆን ነው የምንመክረው። ለምን በዋና ላይ ያለ ሲጀር ቢኖረው አንድ ልጅ እርዳታ እንዲያገኝ ማለት ነው። ገላ ሻወር መውሰድ ይመረጣል። ምክንያቱም ታብ ውስጥ ገንዳ ውስጥ ሲጀር ቢኖረው በተለይ ሞኒተር ካልሆነ አንድ ሰው እዛው ላይ ድራውን ሊያደርግ ስለሚችል እሱን አቮይድ አድርጉ እንላለን። ሱፕ ካልሆነ ቤድሩም ባዝሩም አቆልቁ እንላለን። እርዳታ ቢያስፈልገው እና እርዳታ ቢያስፈልገው ልጁ እንዲያገኝ ማለት ነው። እነኝኖችን እንመክራለን። ጥቂት የመጨረሻ ላይ ማለት የምፈልገው ምንድን ናቸው አንዳንድ ሲጀርን እንዲመጣ የሚያደርጉ ነገሮች የሚለው ላይ አንድ ደቂቃ ላውራ። ዋናው መንስኤ መድኃኒት የጀመረ ጥሩ ሁኔታ ሲጀሩ ኮንትሮል ሊሆነ ልጅ ሲጀር አንዳንዴ ይዞ ሊያጋጥም ይችላል። ያ ሲጀሩ የሚሆንባቸው ምክንያቶች በአብዛኛው ሜዲኬሽኖችን ካለመውሰድ፣ ከመርሳት ጋር በተዛመደ በተለያዩ ችግሮች መድኃኒቱን በጊዜው ካለመውሰድ የሚመጣ ነው። አንዱ ዋናው ትልቁ ምክንያት እሱ ነው። ሌላው ህመም ነው። ትኩሳት፣ ምንም አይነት ህመም ሲጀር ትሪገር ሊያደርግ ይችላል። በተለይ ከትምህርት ከተለያየ ስትረስ ጋር በተዛመደም እነኚህ ነገሮችም ሲጀርን ሊያባብሱ ይችላሉ። እንቅልፍ አለመተኛት ሌላው ትልቅ ችግር ነው። ወደ ያንግ ወደ አዶለሰንት እና ወደ ያንግ አደልት ደግሞ ስንመጣ አልኮል፣ ድራግ ዩዝ እንደዚህ የመሳሰሉት ነገሮች ሲጀርን ያባብሳሉ። ያዘጋጀኋቸው ነገሮች እነኚህ ናቸው። እናንተ ካሏችሁ ጥያቄ ብንቀጥል ነው የሚሻለው። አዎ፣ ትክክለኛ ኦብዘርቬሽን ነው። ኦቲዝም እና ኤፕለፕሲ አብረው የሚሆኑበት
በገናኙበት የሚዛመሩበት ነገር አለ። እንዳውም የተለያዩ ጥናቶች የሚያሳዩት አንድ ሶስተኛ የሚሆኑት ኦቲዝም ያላቸው ልጆች ሲጀር ወይም ኤፕለፕሲ ይኖራቸዋል። ስለዚህ ያብረው የሚኖሩ ናቸው። ኦቲዝም ያላቸው ልጆች ኤፕለፕሲ የመኖር ነገር አለ። ሌላው እዚህ ላይ ኦቲዝም ጋር በተዛመደ አንድ ትንሽ ነገር ማለት የምፈልገው ከኤፕለፕሲ በተዛመደ አንዳንድ ጊዜ በደንብ መናገር የጀመረ ልጅ ድንገት መናገር ቢያቆም በተለይ ወደ 2 አመት አካባቢ ነበልና ለምሳሌ ሲናገር የነበረ ልጅ በደንብ ማውራት የጀመረ ልጅ ማውራት ቢያቆም አንዱ ቼክ የምናረጋቸው ነገሮች ውስጥ ከኤፕለፕሲ ጋር የተዛመደ ሆኖ እንደውም አንዳንዴ ሲጀሩ ሳይታይ ኢኢጂ መስራትም አስፈልጊ ሊሆን ይችላል እንደዚህ በሚሆንበት ጊዜ እና ግን ኦቲዝም እና ኤፕለፕሲ አብረው ይታያሉ። አዎ ኦኬ ሶ ሚኒ ሲጀር ያው አንዳንዴ ወላጆች የሚጠቀሙበት ተርም ነው። ለምሳሌ አሁን አንዱን እንደ ምሳሌ ለማየት አብሰንስ ሲጀር ይባላል። ምንድነው የሚሆነው? በጣም ላጭር ጊዜ maybe ለ5 ሰከንድ ለ10 ሰከንድ ለሚሞላ ጊዜ ልጁ ስቴር ኦፍ ያረግና አይ ብሊንክ ሊያረግ ይችላል። ከዛ በኋላ ልጁ ምን እንደሆነም ሳያስታውስ የሚጀምረውን ነገር ይቀጥላል። የነኛ አይነት ነገሮች ወደ ሌላ የመቀየር ሳይሆን የልጅን የትምህርት አቀባበል ሊጎዱ ይችላል። በተለይ ይሄ አብሰንስ ሲጀር ማለት በቀን እስከ 100 ጊዜ ሊሆን ይችላል። ደሞ አይናይኑን ካላየሽው ልጁን ሲጀርም እንዳለው ላታቂስ ይችላልና ይሄ አስተዳደጉን አፌክት ሊያደርግ ይችላል። የትምህርት አቀባበሉን አፌክት ሊያደርግ ይችላል። እነኚህ ትልችግም ሊሆን ይችላል። አመሰግናለሁ። ልክ ነው። አንዳንድ ጊዜ ሲጀሩን መቆጣጠር እንደመጀመሪያ ስቴፕ እናየውና ADHD ይሄ አቴንሽን ዴፊሲት ዲስኦርደር የሚባለው አብሮ የመኖር ነገር አለው ከኤፕለፕሲ ጋር እና አንዱ ማየት የምንፈልገው ነገር ተጨማሪ ለአቴንሽን ዴፊሲት የሚሆን መድኃኒት ያስፈልግ ይሆን ወይ ነው አንዱ ጥያቄ እሱ ነው። ሁለተኛ ጥያቄ የምትወስዳቸውን መድኃኒቶች መቀያየርስ ይኖርብን ይሆን ወይ ነው ሌላው ነገር። ሜቢ ጧት የምንሰጠውን ዶዝ ቀንሰን ማታ ላይ በርከት አድርገን ብናረገው ሞር አቴንቲቭ ሞር ፎከስድ ትሆናለች ወይ? እንደዚህ አይነት ነገሮችን ማሰብ ይቻላል እና ምናልባት በሚቀጥለው ጊዜ ስንገናኝ ስለሱ ማውራት እንችላለን። ኢኢጂን በተመለከተ ምንድነው የሚሆነው? ቤዚካሊ ሳምፕል ነው የምናረገው። ምንድነው ለምሳሌ የ30 ደቂቃ ኢኢጂ ምን ሰራዋለን? ያ አንዳንድ ጊዜ 4 ሰዓት ኢጂ ምን ሰራዋለን? ኢለ ኦቨርናይት እስከ ቀናትም ኢጂ ምን ሰራበት ሲቹዌሽን አለ። አጭሩ ኢኢጂ ሳምፕል ስለሆነ በዛች ጊዜ ኮምፕሊትሊ ኖርማል ሊሆን ይችላል እና እንደውም አንዳንዴ ሪፖርታችን ላይ የምንለው ምንድነው ኖርማል የሆነ ኢጂ ኤፕለፕሲ የለውም ማለት አይደለም የሚል ዲስክሌመር ነገር እንጽፋለን አንዳንዴ። ረዘም ያለ ኢጂ ከሰራን አብኖርማል አክቲቪቲ ካለ የማየት እድላችን ይጨምራል። አገን እሱም ሙሉ በሙሉ ኖርማል ቢሆን የሚመለሳቸው ጥያቄዎች ሊኖሩ ይችላል። አንደኛ የማናቃቸው አንዳንዴ ቤተሰብም ኖቲስ ያላረገው ሲጀር ይኖር አይኖር ይሄ ቀደም እንዳልነው እንደ ማይነር ሲጀር ምንላቸው ነገሮች ብዙም ሰው ልብ የማይላቸው ነገሮች አሉ የለም የለም የሚለውን ሊመልሱልናል እንጂ ኮምፕሊትሊ ኖርማል ከሆነ ኤፕለፕሲ የለውም ማለት አይደለም። እሱ ልክነሽ መታወቅ ያለበት ነገር ነው። ሜዲኬሽን በተመለከተ በአንዳንድ ኤትኒክ ግሩፕስ ላይ በተለይ ቻይኒስ ኦሪጂን የሆኑ ልጆች ላይ መድኃኒት ከመጀመራቸው በተለይ አንዳንድ መድኃኒቶችን መጀመር ከተፈለገ ጄኔቲክ ቴስቲንግ የሚሰራበት ሲቹዌሽን አለ። በጣም ኢንትረስት አለ። ይሄ ፋርማኮጄኔቲክስ ይሉታል። አንዳንድ ሰው መድኃኒትን ቶለሬት አያደርግም፣ ሌላ ሰው መድኃኒት ኤክስን ቶለሬት አያደርግም። እንደዚህ ያሉ ነገሮች ስላሉ እና ደግሞ አንዱ መድኃኒት ለአንዱ ይሰራል ለሌላው አይሰራም እና ይሄንን ሁሉ ለመረዳት ፋርማኮጄኔቲክስ የሚባል አዲስ ፊልድ አለ። ብዙ ጥናት የሚደረግባት ናቸው። ነገር ግን ለህክምና ስራ አሁን እንዱ ለዴይ ቱ ዴይ ህክምና ላይ የምንጠቀመው እንደ
እንደ እንትናችን ነው እንደ እንደምናየው ከሂስትሪው ከኤግዛሚኔሽኑ ከኢጂው ከኤምአርአይው ሁሉ ነገር ወስደን ተጨማሪ ነገር ሲያስፈልገን ከምናረጋቸው ነገሮች ውስጥ አንዱ ነው። ስፔሲፊካሊ ብዙ ሰው ምርመራ ጄኔቲክ ምርመራ የሚያደርገው ለቻይኒስ ኦሪጂን የሆኑ ልጆችን መድኃኒት መጀመር ሲፈልግ አንዳንድ መድኃኒቶችን እንደሱ አይነት ምርመራ ይደረጋል። ምክንያቱም ሃይ ሪስክ ስለሆኑ ሌላው ላይ ግን እንደየ ኢንዲኬሽኑ እንደየ ክሊኒካል ሴቲንግ ነው ውሳኔ የሚወሰነው። ሶ ፌብራል ሲጀር የምንላቸው በጣም በልጆች ላይ ኮመን ነው። በተለይ ከአምስት ዓመት ወይ ከስድስት ዓመት በታች ያሉ ልጆች ላይ የሚታይ ሁኔታ ነው። ምንድን ነው የሚሆነው? ትኩሳት በምንም መንገድ ምክንያት በጉንፋን ሊሆን ይችላል፣ በተለያየ ኢንፌክሽን ምክንያት ሊሆን ይችላል። ትኩሳት በሚኖራቸው ሰዓት ከዚያው ጋር ተያይዞ ሲጀር ይኖራቸዋል እና ፌብራል ሲጀር የሚባለው ለዚያ ነው። አንዳንድ ጊዜ ወላጆች ልጁ መታመሙንም የሚያውቁት ሲጀር ሲያዩ ነው እና በጣም ኮመን ነው እንዳልኩት። ምናልባት ከ5% 5% የሚሆኑት ልጆች ፌብራል ሲጀር ይኖራቸዋል። ከመቶ ልጅ 5 ማለት ነው። ምንድነው? በአብዛኛው ለአጭር ጊዜ ነው። አጭር ጊዜ የምንለው ከ15 ደቂቃ በታች ነው። ሰውነትን ጠቅላላ ሰውነትን ማንቀጥቀጥ ነው። ነገር ግን አልፎ አልፎ ምን ይሆናል? ሲጀሩ በ10-15 ደቂቃ ኖርማሊ የሚቆመው ከዛም ባላለፈ ለረጅም ጊዜ ማንቀጥቀጥ ሊቀጥል ይችላል። ያ በሚሆንበት ሰዓት እንደውም ICU ድረስ አድሚሽን የሚያስፈልግበት ሲቹዌሽን ሁሉ ይፈጠራል። በEMS መድኃኒት ይሰጣል፣ ሲጀሩ ይቀጥላል። ER ሲደርሱ መድኃኒት ይሰጣል፣ ስቲል ሲጀሩ ይቀጥላል። የሚሆንበትም ጊዜ አለ እና ግን በአብዛኛው ጊዜ እነኚህ ሲጀሮች አጠር ላለ ጊዜ ነው የሚሆኑት እና ዋናው ጥያቄ የሚሆነው የትኩሳቱ መንስኤ ምንድን ነው? ኒሞኒያ አለ ወይ ልጁ? ኢር ኢንፌክሽን አለ ወይ የሚለውን ፒዲያትሪሽኑ ምርመራ ሊያደርግ ይገባል። እና ረዘም ያለ ሲጀር ከሚጠበቀው በላይ ረዘም ያለ ሲጀር ላላቸው ልጆች ደግሞ ኢመርጀንሲ ሜዲኬሽኑም እቤት እንዲኖራቸው ትምህርት ቤትም እንዲኖር ያስፈልጋል። ምክንያቱም ኢቨን 911ን ሲደውሉ ከመደወላቸውም በፊት ኢመርጀንሲ ሜዲኬሽኑን መጠቀም የሲጀሩን ጊዜ ይቀንሰዋል። ቲፒካሊ የምንለው 5 ደቂቃ ድረስ ጠብቃችሁ በ5 ደቂቃ ላይ ስቲል ሲጀር ከቀጠለ ኢመርጀንሲ ሜዲኬሽኑን መስጠት ያስፈልጋል እንላለን። ስለዚህ እሱን ማድረግ ያስፈልጋል። የመጀመሪያው ጊዜ ፌብራል ሲጀር ከማለታችን በፊት ሌሎች ሲሪየስ የሆኑ ኢንፌክሽኖች ለምሳሌ እንደ ሜኒንጃይትስ የመሰለ ኢንሴፋላይትስ የምንለው የአንጎል የራሱ ኢንፌክሽን አለ የለም የሚለውም ቼክ ከምናረጋቸው ነገሮች አንዱ ነው። ነገር ግን በተደጋጋሚ ትኩሳት ባለው ቁጥር ሲጀር ያለው ልጅ የሲጀር ፕሪኮሽኖችን እናረጋለን። ኢመርጀንሲ ሜዲኬሽንም ብዙ ጊዜ ፕሪስክራይብ እናረጋለን። እንደዛ ነው ማኔጅ የምናረገው። ጥሩ ነገር ግን ለአብዛኞቹ ልጆች በስድስት ዓመት ሲሞላቸው ያንን ሲጀር ይቆማል። ካልቆመ ሌላ ተጨማሪ ምርመራ ማድረግ ያስፈልጋል። አዎ፣ አንዳንድ የኤፕለፕሲ አይነቶች የእድሜ ነገር አላቸው። ለምሳሌ አሁን ኢንፋንታይል ስፓዝም የምንለው የኤፕለፕሲ አይነት አለ። እድሜያቸው ከሁለት ዓመት በታች ያሉ ልጆች ናቸው በብዛት ላይ። እንደውም 90% የሚሆኑት ከአንድ ዓመት በታች ያሉ ልጆች ናቸው። ወደ 6 ወር ምናምን አካባቢ ሲሆናቸው የሚታይ ነው። እንዳልሹም ወደ ፒበርቲ ደግሞ ሲጠጋም የሚታዩ የኤፕለፕሲ አይነቶች አሉ። አንዱ ልክ ነው፣ ከሆርሞኑ ጋር የተዛመደ ነገር ይኖረዋል የምንልበት ሁኔታ አለ። እንደውም አንዳንድ አሁን በተለይ በሴቶች ላይ ከወር አበባም ጋር በተዛመደ አንዳንድ ጊዜ ሲጀሮች የሚጨምርበትም ሁኔታ አለ እና በተደጋጋሚ በወር አበባ በሚታይበት ጊዜ የሚታዩ ሲጀሮች አሉ እና ሆርሞን ዴፊኒትሊ ሮል እንዳለው ይታወቃል። ሁሉም ሰው ላይ አይደለም፣ ነገር ግን አንዳንድ ሰው ላይ በትክክል ይታያል።
ፒበርቲ ላይ የሚመጡት ሲጀር ሌላው አይነት ደግሞ ምንድነው የሲጀሩም አሁን ለምሳሌ ጁቨናይል ማይክሮኒክ ኤፕለፕሲ የሚባል የኤፕለፕሲ አይነት አለ። በአብዛኛው የሚታየው የሚታወቀው በሚንድነው ጧት በተለይ ወይም ከንቀልስ ይነሱ ልጆች ዩዘሊ አዶለሰንት ናቸው እጃቸው ጀርክ የማድረግ ነገር አለው እንደ ማይክሮኒክ ጀርክ ይኖራቸዋል በተደጋጋሚ ቲፒካሊ እንዳልኩ ቲፕ ወይ ጧት ሲነሱ ወይም ደግሞ ናፕ ወስደው ከንቀልስ ይነቁ ነው። ከዛ ጋር ተዛምዶ ደግሞ ግራንድ ማል ሲጀር አይነትም የጀነራላይዝድ ቶኒክ ክሮኒክ ሲጀርም የሁሉ ሰውነትን ድርቅርቅ አድርጎ የሚያንቀጠቅጠውንም አይነት ሲጀር ሊኖራቸው ይችላል። ኤጅ ሪሌትድ ኤፕለፕሲ ነው እሱ ቲፒካሊ ከአስር ዓመት በታች ያለ ልጅ ላይ አናየውም በጣም አልፎ አልፎ ካልሆነ እና እንደዚህ አይነት ነገሮችም አሉ ለማለት ነው። እሺ thank you thank you አሁን ያልከውን ነገር ለመደገፍ ብዬ ነው ስለ ኦቲዝም ብዙ ጊዜ አይ ቲንክ ፒበርቲ ሲያልፉ ነው ብዙዎቹ ልጆቻችን in my experience የራሴም ልጅ ብዙ ቤተሰቦችም ምረዳቸው 18 19 ሲሆኑ ወደ 14 13 ያለ ደግሞ more አያለሁኝ ሲጀር የሚጀምራቸው ልጆቹ ብዙ ጊዜ now እንደ ሌላው ለኔ ጥያቄ ምንድነው ኦቲዝም ላላቸው ልጆች የመጀመሪያውን ሲጀር ሲያደርጉ ትሪት መደረግ አለባቸው ወይ ምክንያቱም ኮኔክሽኑን እናቀዋለን there's more prevalence of i think 30% in alcohol selling ልጆች ኦቲዝም ያላቸው ሲጀር ስላላቸው የመጀመሪያውን ሲጀር እንዳረጉ ትሪት ማድረግ ይገባናል ወይ እሱ አንዳንድ ዶክተሮች ትሪት አረጉ ሁለተኛውን ሲጀር ይጠብቃሉ ግን knowing ya lich usually and gize kallacho selmidegmu immediately after the first intent treat maregu tedegfalle hoy leleh na aw atru tiyaqe no liknam autism yallacho lijoch ke lelaw lijega sinnatsatser epilepsy riskacho kaf yale no and sostenya yemihonut lijoch autism yallacho lijoch epilepsy yinorachewal yihunna still እኔ ሴፍ የሚመስለኝ ምክንያቱም ሜዲኬሽኖቹም ሳይድ ኢፌክት አላቸው ብዙ ችግር ያመጣሉ ለረጅም ጊዜ የሚወሰድ መድኃኒት ነው እና ልጆቹ ሱፐርቫይዝ በሆነ ኤንቫይሮንመንት ስኮኑ ድረስ ኢኢጂው ያን ያህል ኮንሰርኒንግ ስካልሆነ ድረስ ሁለተኛውን ሲጀር ብዙ ኒውሮሎጂስቶች ይጠብቃሉ ግን ይህንን ካልኩ በኋላ ለምሳሌ ኤምአርአይ ተሰርቶ ኤምአርአዩ scarred when injured on a brain binor ከዛ ከኦቲዝሙ በተጨማሪ ወይ ኢኢጂው ደሞ ሲሰራ ብዙ አብኖርማሊቲ የሚታይ ከሆነ exception ሊደረግ ይችላል ነገር ግን በአብዛኛው instance በኔ practice at least ሁለተኛውን ሲጀር ጠብቃለሁ እኔ በአብዛኛው በጣም በጣም ጥሩ point ነው ብዙ ወላጆች alternative medicineን explore ያደርጋሉ በተለይ ካናቢዳዮል ብዙ ወላጆች ኢንተረስት አላቸው ለምን ከሶሻሊ ከሚሰሙትም ከፋሚሊ ፓረንትስ ግሩፕስ እና ምንድነው አልተርኔት ሜዲሲንን ብዙ ወላጆች ኢንተረስት አላቸው እና ትክክለኛ ነገር ነው ይሁንና በህክምና ሊትሬቸር የተደገፈ ስላልሆነ አብዛኛው ነገር ከህክምና ባለሙያ የምትጠብቂውን ያህል ኢንፎርሜሽን ማግኘት አስቸጋሪ ነው ግን የምናቃቸው ነገሮች አሉ አሁን ለምሳሌ ካናቢዳዮልን በተመለከተ አንቺ በትክክል እንደተናገርሽው የሜዲኬሽን ኢንተራክሽኑ ነው ትልቁ ሞኒተርድ መሆን ያለበት ሁኔታ በተለይ አንዳንድ መናንቶች ለምሳሌ እንደ ዴፕሮቶን የመሰለ መድኃኒት ወይም ደግሞ ክሎባዛም እነኚህ መድኃኒት ሌቭል በጣም ከፍ ይላል እና ክሎዝሊ ሞኒተር ዳሁን በእኛ ፕራክቲስ ምንድነው የምናደርገው ወላጆች ይሄንን መድኃኒት እንጀምራለን ካሉ ኢንፎርም አርጉን ነው የምንለው እና ኢንፎርም ያደርጉናል ሌቭል የድረግ ሌቭሎችን ሞኒተር እናደርጋለን ሊቨር ፋንክሽን ኤሌክትሮላይት ብለድ ካውንት እሱን ሁሉ ሞኒተር እናደርጋለን እና እንደዚህ አድርገን ነው የምንሰራው መድኃኒቱ ሌቭል በጣም ከጨመረ መቀነስም ዶዝ መቀነስም ሊኖርብን ይችላል ይሄን ካልኩ በኋላ ግን አሁን ጥሩ ኤክስፒሪየንስ ይኖራል ብዬ ማምነው አዲስ FDA አፕሩቭ ያደረገው
የካናቢ ዳዮል ማለት ኤፍ ዳዮሌክስ ሰምታችሁ ይሆናል ኤፍዲኤ አፕሮቭ አድርጎታል ለሁለት ኤፕለፕሲ አይነቶች ድራቬ ሲንድሮም እና ለኔክስ ጌስቶ ሲንድሮም ለሚባሉ ሁለት ሲንድሮሞች አፕሮቭ አድርጎታል ከዛ አሁን ብዙ ኤክስፒሪየንስ እያገኘን ነው አንደኛ ስለ አጠቃቀሙ ዶዙን በትክክል ስለሚታወቅም ጭምር የካናቢ ዳዮል ይሄ በአዛን ኦልተርኔት ሜዲሲን የሚገኘው አንዱ ችግር ኮንቴንቱ ምንድን ነው ምን ያህል ነው ኮንሲስተንሲ የለው እና ሬጉሌተር ስላልማይሆን እና ያ ኢንፎርሜሽን ያገኘን ለወደፊት አንድ ተጨማሪ ትሪትመንት ኦፕሽን ሆኖ ይመጣል ብዬ ነው መገመተው በተለይ ቅድም እንዳልኩት ለ ከሶስት ልጆች አንዱ ልጅ መድኃኒት ትክክለኛ የሚባል መድኃኒት ተጀምሮለት አንድ ወይም ሁለት መድኃኒት ተጀምሮላት ኤፕለፕሲው ኢምፕሩቭ ላያደርግ ይችላል በዚያ ሲናሪዮ ከምንፈልጋቸው ነገሮች አንዱ እነኛ አይነት መድኃኒቶች ሊሆኑ ይችላሉ ብዬ ገምታለሁ ተናስተልኝ ተናስተልኝ ዮፍታ ይባላለሁ በጣም አመሰግናለሁ ያቀረብካቸው ኮሚሽኖች ለሁላችንም ጥሩ ናቸው ከዚህ ከአልተርናቲቭ ጋር አብሮ ተያይዞ መጠየቅ የምፈልገው እንደ አውትሪች ፕሮግራሞችም የኛ ቤተሰብ ህብረተሰብ አብዛኛውን አንዳንዴ ስናድግም የምንሰማው እንደዚህ አይነት ነገር ሲሆን ሞር ከሴጣን ጋር ወይ ከሌላ ነገር ጋር አድርገው ትሪትመንት የማይወስዱ ብዙ ቤተሰቦች ይኖራሉ እና ከዚህ ጋር አገናኝቶ በእናንተ ዶክተሮች አውትሪች ፕሮግራም ምንድነው ልጅንን የማይነካ መሆኑን እና ልጆቻቸውም ደግሞ ትሪትመንት ሳያገኙ እንዳይጎዱ ምክንያቱም ይሄ በጣም የሚያስፈልግ ነገር ስለሆነ በግሩፕ አውትሪች ፕሮግራም ሊኖር ይችላል ወይ ወይስ የተሳተፍክባቸው ቦታዎች አሉ ወይ አንተ? በጣም ጥሩ ፖይንት ነው። እኔ የተሳተፍኩበት የለም ግን ብዙ ጊዜ ከኢትዮጵያን ኦሪጂን የሆኑ ብዙ ልጆችን አክማለሁ እና ከነሱ ይሄ በተደጋጋሚ ይመጣልኛል ግን ሁልጊዜም የምንናገረው ነገር እምነት ሁላችንም የየራሳችን እምነት አለን ከዛ እምነት እንዳለ ሆኖ ግን መድኃኒቱን ቀጥለው ከዛ ተጨማሪ የሚያረጉትን ነገር በማድረጋቸው ነው ብዙ ጊዜ የምንግባባ የሚመስለኝ እና መድኃኒትን አቁሞ ሌላውን አይነት ህክምና የተቀቀስካቸውንም ጭምር ማድረጉ አደጋም አለው ምክንያቱም ሜዲኬሽኖች አንድ ጊዜ ሲቆሙ ሲጀሩ ከቁጥጥር ውጪ መሆን ነገር አለው ረዘም ያለ ሲጀር ሊኖር ይችላል ህይወት አደጋ ላይ ሊወድቅ ይችላል እና ያንን ሪስክ ከማድረግ እኔ አድቫይዝ ማድረገው በተለይ ይሄ አሁን አብዛኛው ሰው የምሰማው ጠበል ነው ጠበል መውሰድ እንደ ወላጅ ፍላጎት ትክክል ሊሆን ይችላል ነገር ግን መድኃኒቱንም አት ዘ ሴም ታይም እየወሰዱ መሆን አለበት የሚል ምክር ነው የምሰጠው ያንን ነው ማለት የምችለው ግን አውትሪች ፕሮግራም የሰራሁበት የለም ጥሩ ፖይንት ነው በተለይ ሜዲኬሽኖች ተጀምሮ ሜዲኬሽኖቹ ኤፕለፕሲውን ኮንትሮል ማድረግ ካልቻሉ ኤክስፕሎር የምናደርጋቸው ኦፕሽኖች መካከል አንዱ ዳይታሪ ኦፕሽን ነው ምን አይነት ዳይት አለ ኬቶጀኒክ ዳይት ብዙዎቻችሁ ሰምታችሁት ይሆናል ኬቶጀኒክ ዳይት ሞዲፋይድ አትኪንስ ዳይት ሎ ግላይሴሚክ ዳይት የሚባሉ አሉ ምንድነው አይዲያው ምግብ ላይ ካርቦሃይድሬትን ቀንሶ ፋቱን ከፍ በማድረግ ለአንዳንድ በሜዲኬሽን ሲጀሩን ኮንትሮል ማድረግ ላልተቻለበት ኤፕለፕሲ ጥሩ ህክምና የመሆን ፖሲቢሊቲ አለው እና እንደ ኦልተርኔቲቭ የተመናያቸው የህክምና እንትኖቻችን አማራጮቻችን ዳይተሪ ኦፕሽን አንዱ ነው ለአንዳንድ ልጆች በተለይ መንስኤው ከአንዳንድ ጊዜ ግሉኮስ ትራንስፖርተር ዴፊሸንሲ የሚባል አለ ወደ አንጎላችን ግሉኮስ ትራንስፖርተር የሚሆንበት ሜካኒዝም ዲፌክቲቭ የሚሆንበት ሁኔታ አለ አንዳንድ ልጆች ላይ ኦን ጄኔቲክ ቤዚስ ማለት ነው ጄኔቲክ መንስኤ በዛ ሲቹዌሽን እንደውም ትሪትመንቱ ሜዲኬሽንስም አይደሉም ኬቶጀኒክ ዳይት ነው ግን የእሱ አይነት ኤፕለፕሲ ደግሞ ገና ከህፃንነት ነው በአብዛኛው የሚጀምረው ግን ቱሰማ
እንደዚህ ለመድኃኒት ሪስፖንድ ለማያደርጉ ኤፕለፕሲዎች ላይ እንደ ህክምና ከምንጠቀምባቸው ነገሮች አንዱ ኬቶጀኒክ ዳይት የሚባለው ዳይተሪ ቴራፒ ነው።